فيتهن ودى تككلين يو امنت ودى اسلام ازور ايلال فترة الله يا الله فترة ودى هونيتشو اسلمنا فيتهن ازور ايلال التي فتر الناس عليها السؤال مالت الله سبحانه وتعالى سوچن يفتر ابات حيمان وتنچنا جنة مقبئة سلوهنچ يسو لجوج مدانيا قدانا بچنيا سلوهن فيتهن ودى اسلام ازور بمالت اري استلالف المالتنا مداني فلقى امنتون باسلمنا ما استكاكل اللبت مالتنا بزيه مسارت ان شاء الله. الو عليكم السلام ورحمة الله. سلامنا الحمد لله. اشي دمت برم باي سمع اشي شهادة لميز بدأ اسلمنا على مقبات رو اشي شاند ديكا بشاند ديكا من ديكا እሺ እንታችን ከየት እንደሆነ እሺ ከየት ነው የደወልሽ ከየት ነው ያቤሎ ጎረና ከተማ ነው የምደውለው الله اكبر ማሻአላህ እሺ طيب እኔ እንደምለው ተከተለሽ ተመሰከረልሽ አንቺ ብቻ ነሽ ሌላ ሰው አለ አለ ሌላ ሰው አለ ሶስት ናችሁ በተራ በተራ እኔ እንደምለው ተመሰክራላችሁ ማለት ነው እሺ እሺ ተከተላችሁ በሉ አሽሃዱ አሽሃዱ አላ ኢላሃ አላ ኢላሃ ኢላላህ ኢላላህ ወአሽሃዱ ወአሽሃዱ አነ ሙሐመደን አነ ሙሐመደን ረሱሉላህ ረሱሉላህ ወአሽሃዱ ወአሽሃዱ አነ ኢሳ أنا عيسى أنا عيسى ابن مريم ابن مريم عبد الله الله ورسوله ورسوله لا إله لا إله إلا الله إلا الله أشي إيه ناجك مسكر شبالك أتلو مانو سيتنو وندنو እሺ አቅርብልኝ አንድ ጊዜ በአማርኛ ደግሞ ሶስታችሁም አንድ ላይ አንድ አቅርብ ያታታችሁ ነን እሺ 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 ትግስት ሄሎ ሰላም ነው ወደ እስልምና ለመግባት ፈቃደኛ ነሽ ነው አቤት እስኪ ለመስለም የፈለግሽበት ምክንያት ምንድን ነው ለመስለም የፈለግሽበት ምክንያት ምንድን ነው? ፈልጌ ነው። እሺ ጥሩ ነው። እኔ እንደምለው ተቀበለሽ። አሽሃዱ አላ ኢላሃ ኢላላህ إلا الله وأشهد النبي الله بالله أن محمدا رسول الله رسول الله አብረሻት አብረሻት ወይ አሁን የመሰከር ሹህታችን አብረሻት መስክሪ ከሷ ጋር ሰበሩ ትዝጋ አንድ ጊዜ ይቅርታ ሞባይሉን ሲተላለፉ ጥለውት ነው ከምትቀርጽበት ስፍራ ጥለዋት ነው ማለት ነው። እሺ እንቀጥላለን። እሺ እሺ እንደገና እህታችን እኔ እንደምለው እንደገና ተመሰክሪያለሽ። አሽሃዱ በይ። አሽሃዱ አሻሉ ሳይሆን አሽሃዱ
أن أشهد أن لا إله إلا الله وأشهد أن محمدا أن محمدا رسول الله وأشهد أن عيسى ابن مريم ابن مريم هلو أنا ندم لو بتشات كتلش بيشي ابن مريم بي عبد الله ورسوله لا إله إلا الله إلا الله ما شاء الله إيشي ليلا وما وندنوني ألشي سوستينيو إيشي شاكر بيلين يالي تولو بي ألو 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 دمسان كفارغو ألو مان لبي سم عبتامو إيشي عبتامو زاري بتلقونو عبتامي هنكو سلمي نامبا مغنيتو مالكو ولكن يجب ان يكون هناك من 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 أشهد أن لا إله إلا الله وأشهد أن محمدا رسول الله وأشهد أن عيسى ابن مريم بل ابن بل مريم عبد الله ورسوله لا إله إلا الله الله أكبر أشي سوستاتشو معندلاي أنين دملا وتكتلاتشو بلو بعمارينا أشي كأنه الله بكر بلو سوستاتشو كأنه الله بكر بأونات يمين ملك بأونات يمين ملك ما أنم يلم نبي محمد يا الله ملك تنيانا عقل قاينا أتشو بيه مسكرك آمين يه تقبلك نبي عيسى يسوس كريستوس يا الله ملك تنيانا عقل قاينا بيه آمين يه تقبلك بيه مسكرك الله أكبر الله أكبر ما شاء الله تبارك الله تكبير الله أكبر مالتها قتال إنني وندما تشننا هتوش ودى الله سبحانه وتعالى ونتهجنا وقدانا ودى دين الإسلام لا إله إلا الله بممسكر محمد رسول الله بممسكر نبي عيسى عليه السلام يا مريم لجي الله ملك تنيامون بممسكر ودى تفتى ربته إسلامنا تشو كزاري جمرو تسمارتوال قبتوال تكلاقلوال مالتنو ولله الحمد والمنة إيه ونتنيا وقدانا مدانيا وقدانا إسلام بيتشانو الحمد لله رب العالمين نقدي بالله تشبت هناك
ሰላት በቀን 5 ጊዜ እንደሚሰገድ አረጋግጡ ታቃላችሁም ደግሞ ይመስለኛል በመስገድ አምልኮት ተግባራትን ፈጽሙ ስግደትን የምንሰግደው ለኢየሱስ ክርስቶስ አይደለም ለነብዩ መሐመድም አይደለም ለአዳምም ለገብርኤልም ለማንም አይደለም ሰማያትን ምድርን ለፈጠረ አምላክ ለአላህ ብቻ ነው የምንሰግደው ስለዚህ ይህንን ስግደት አምልኮት ለፈጣሪ ብቻ በመተግበር እስልምናችሁን አረጋግጡ ማለት ነው ሲቀጥል ሴቶች ሂጃብን በመልበስ የእስልምናን ህግ መጠበቅ አለባችሁ በአመት የሚመጣ የረመዳንን ወር ጾም በመጾም አላህ ካደረሰ የእድሜ ባለጸጎች ስንሆን ማለት ነው እንዲሁም ደግሞ ሐጅን አላህ ላገራለት ሰው ሐጅ በማድረግ እስላምን ተግባራዊ ማድረግ ነው እስልምና መዳኛ ጎዳና ነው ከአንዱ አላህ በቀር በሐቅ የሚመለክ አምላክ አለመኖሩን መስክሮ የተቀበለ ሰው እውነተኛውን እስልምናን ጎዳና እውነተኛውን እስልምናን ጎዳና ተሰማርቷል ማለት ነው ስለዚህ የእስልምና መንገድ ማለት እውነተኛ መንገድ ነው ሰዎች የሚድኑበት ጎዳና ነው ከዚህ መንገድ ሌላ መዳኛ መንገድ የለም አላህ ሱብሃነሁ ወተዓላ ልጅ የለውም ወላጅ የለውም ቢጤ አምሳያ የለውም እሱ ሕያው ዘላለማዊ ጥንታዊ ፊተኛ ዘላለማዊ ኋለኛ የሚሆነ አምላክ ነው አላህ ሱብሃነሁ ወተዓላ በቁርአን በሱረቱል በቀራ 255ኛው አያ ላይ الله لا اله الا هو الحي القيوم لا الله ياو راسون چاي የማይሞት ማንቀላፋ ማንገላጅ ሆነ ፈጣሪ ነው በፍጥረታት ላይ ነው ሞትን ደስታና ሀዘንን የሚያፈራርቅ በፍጥረታት ላይ ነው መተኛትን መነሳት መብላት መጠጣት መልበስን ያደረገው በፍጡራን ላይ ነው በእኛ ላይ እንጂ እሱ ፍጡራንን አይመስልም ነብዩ ኢየሱስ ክርስቶስም እንደዚሁ ፍጡርና ሰው ከናቱ የተወለደ ነብይ እንጂ ጌታ አይደለም የትም ቦታ ኢየሱስ ጌታ ነው ቢባል ሐሰት ነው ጌታ አይደለም ይሄንን ሐሰት መሆኑን የሚነግረን ቁርአን ስላለን ነውኛ ስለ ነብዩ ኢየሱስ ክርስቶስ ወነተኛ አስተምሮት በቁርአን ውስጥ ስላለ ይሄንን ማለት እንችላለን ስላወላለዱ በቁርአን በሱረቱ አሊ ኢምራን ቁርአን ምዕራፍ 3 ቁጥር 45 ጀምሮ ማርያም ኢሳን እንደምትወልደው ቀድሞ በመላእክት አብስሯታል በማስከተል ደግሞ በቁርአን ምዕራፍ 19 ሱረቱ መርየም ላይ በራሷ በስሟ በተሰየመ ምዕራፍ ውስጥ ኢሳን እንዴት እንደወለደችው ጅብሪል አለይሂ ሰላም ከአላህ ዘንድ ተልኮ ሄዶ እንደምትወልደው አበሰራት በዛ መሰረት ወለደችው ምጡም ወደ ዘንባባይቱ ግንድ ባስጠጋት ጊዜ ይላል فاجاءها المخاض الى جذع النخله قالت يا ليتني مت قبل هذا وكنت نسيا منسيا متو ወደ ዘንባባይቱ ግንድ ባስጠጋት ጊዜ ምን አለ ሳልወለድ ተረስቼ ቀረበውንኩ ይሻለኝ ነበር አለች ተጨንቃ ነው وهزي اليك بجزء النخله تساقط عليك رطبا جنيا በመጡ ጭንቀት ሰዓት ላይ الله سبحانه وتعالى አበሰራት ምን ብሎ የዘንባባዋን ግንድ ወዝውጃት ከዚያስ የበሰለን የተመረነ ሸት አረግፈልሻለችና እሱን ቢያላት አጠገቧ የውሃ ምንጭ ተበጅቶላት ነበር ከሱም እየጠጣሽ ህፃን ልጅሽን እያየሽ ተደሰች ያላት እንግዲህ በገንፎና በክትፎ አይደለም ያረሷት ማለት ነው የመርየም ልዩ ማንነቷ የተገለጠው በቁርአን ነው በሌሎች መጽሐፍቶች ውስጥ እንዲህ አይነት ክብር እንዳላት እንዲህ አይነት ከአላህ ዘንድ ተአምር እንደተሰጣት የተባለ ነገር የለም ስለዚህ ክርስቲያን ወገኖች በተለይ የኦርቶዶክስ ተዋህዶ እምነት ተከታይ የሆናችሁ በሙሉ እውነት ማርያምን የምታከብሯት ከሆነ የምትወዷት ከሆነ እንድትወደድ ያደረጓትን ነቢዩ መሐመድን አምናችሁ ተቀበሉ ተከተሉ የዛን ጊዜ ነው ማርያምን እውነተኛዋን ማግኘት የምትችሉት ነቢዩ መሐመድን አለይሂ ሰላቱ ወሰላም በነቢይነታቸው አምናችሁ የተከተላችሁ ጊዜ ነው ነብዩ ኢየሱስ ክርስቶስን ማንነቱን ማወቅ የምትችሉት አለበለዚያ ግን አምላክ ነው ይያላችሁ ጌታ ነው ይያላችሁ የሌለውን ደረጃ እየሰጣችሁ በኃጢአት ላይ ትወርቃላችሁ ማለት ነው የዘላለም የመዳኛን ጎዳና ልታገኙ አትችሉም መላእክት ፍጡራን እንጂ ያማልዳሉ ተብሎ የሚመለከው አይደሉም ብፁዓንና ጻድቃንም ጭምር የፈጣሪ ባሮች ናቸው እንጂ እነሱ ምንም ነገር ሊያደርጉ አይችሉምና አይመለኩም አምልኮት ሰማያትና ምድር ለፈጠረ አምላክ ለአላህ ብቻና ብቻ ነው ከዛ ሌላ የለም ማለት ነው ይሄን የምናውቀበት ሃይማኖት ወይም የእምነት ጎራ እስላም ነው እስላም ምንድነው ሲባል የነብያት ጎዳና ነው እስላም ነብያቶች ሁሉ ምን የሆነበት ነው ወደ እምነት ወደ እስልምና
ወደ እስልምና ወደ እስልምና ሰዎችን የተጣሩበት መንገድ ነው ማለት ነው። ስለዚህ ነብዩላህ ኢብራሂም አለይሂ ሰላም በእስልምና ነው ሰዎችን ወደ እምነት ወደ እስልምና የተጣሩትም ይሁን ልጆቻቸው ጭምር እንደዚሁ የልጃቸው ልጅ የኢሳቅ ልጅ ያዕቆብም የልጃቸው የልጅ ልጅ እንደገና ነብዩላህ ዩሱፍም እንደዛው ማለት ነው። እነኚ ታላላቅ የሆኑ አላህ ዘንድ የተከበሩ አላህ ባሮች ጻድቆች ነብያት እስልምናን ነበር ሲያውጁ የነበረው። ነብይ ኢብራሂም አለይሂ ሰላም ምን ተባሉ? اذ قال له ربه اسلم ጌታው አዘዘው ምን ብሎ ወደ ጌታ ወደ አላህ መንገድ በእስልምና ግባላቸው። قال اسلمت لرب العالمين ለዓለማቱ ጌታ ለአላህ ሰለምኩ ታዘዝኩ ብለው በእስልምና አረጋግጠዋል ማለት ነው። ووصى بها ابراهيم بنيه ويعقوب يا بني ان الله اصطفى لكم الدين فلا تموتن الا وانتم مسلمون ልጆች ሆይ አላህ ለእናንተ ሃይማኖትን እስልምናን መርጦላችኋልና በሱ ሆናችሁ እንጂ እንዳትሞቱ አላችሁ ይላል። ይህ ዘመን ጥንት ነው። ገና ከነብዩ ሙሴ በፊት ከነዳዊት በፊት ከኢየሱስ ክርስቶስ መላክ በፊት የነበረ ወቅት ነው። ታዲያ እስልምና ነብዩ መሐመድ በአዲስ ይዘው አልመጡም። እስልምና ነብዩ መሐመድ በጦርነት አላስፋፉ። ይሄውና ሐቁ ይሄን ይመስላል። በቁርአን ምዕራፍ 30 ቁጥር 30 ሱረቱ ሩም ላይ ፍጥረተላህ الذي فطر الناس عليه ኃይላልኩ ሰዎች የተፈጠሩበት የሆነው እምነት የእስላም መንገድ ነው ይላል። እስኪ በሌሎች መጽሐፍቶች ውስጥ ሰው የተፈጠረው በክርስትና ነው በፕሮቴስታንት ነው በጆሆቫ ነው በሐዋርያት ነው በምንድነው ምን ያለ በቂ ማስረጃ አለን ሙስሊሞች አፋችንን ሞልተን ቀና ብለን መናገር እንችላለን ማለት ነው። ስለዚህ ሁላችንም በተፈጠርንባቱ እስልምና እንሰባሰብ አንድ ፈጣሪ አምላካችንን አላህን በብቸኝነት እናምልክ። ነብዩ መሐመድ አለይሂ ሰላቱ ወሰለም ለዓለማት እዝነት ተልከዋል። ከነፍሳችን አስፈልጠን በመውደድ እንከተላቸው መንገዳቸው እውነት ስለሆነ አንድ መሪ የሆነ ብርሃን ሁዳ ኑር ሙቢን የተሰኘ ቁርአን አለ መሪ መጽሐፍ ማለት ነው። በሱ በመመራት በአላህ ላይ ያለ ማጋራት አላህን በብቸኝነት በመገዛት ወደ እስልምና እንሰባሰብ። ሁላችሁም ልትድኑ የምትችሉት በዚህ መንገድ ብቻ ነው። ከእስላም ጎዳና ሌላ መዳኛ የለም። ሰዎች በኢየሱስ ክርስቶስ ያመኑ እንደሆነ ነው የሚድኑት ሲሉ እኛ ሙስሊሞቹ ቀድመናቸው አመነን ይለን ደበሱ በነብይነቱ ጌታ አይደለም። አዎ በጌታ ዓለም ሆኑን እነሱ ራሳቸው ማረጋግጥ አለባቸው። አምላክ ዓለም ሆኑን ማንንም ቢሆን ማረጋግጥ አለበት አይደለምና ነኝም ብሎ አላስተማረም። ፈጣሪም ይሄ አምላክ ነው ብሎ አላከውም። ባሪያዬ ነው መልእክተኛዬ ነው ነው ያለው። በሕፃንነቱ በተናገረ ጊዜ قال اني عبد الله اعطاني الكتاب وجعلني نبيا እኔ ያአላህ መልእክተኛ ወይም ነብይ ነኝ መጽሐፍን ሰጥቶኛል ነው ያለው። ያአላህ ባሪያ ነኝ ነው ያለው እንጂ እኔ እንደ ፈጣሪ እኔም ከጎኑ ቆሜ ሶስተኛ ሆኜ አምላክ ነኝ ጌታ ነኝ ፈጣሪ ነኝና ስገዱልኝ አላለም። በጭራሽ ይሄን የተናገረ አንድ ፍጡር የለም። አንድም ሰዎች በሰዎች ላይ ጭነትን ጫኑና እሱንም ጌታ አሉት እናቲቱን ወላዲት አምላክ አሏት። የተበላሸ እምነት ነው ይሄ። በዛ አይነት እምነት ምድን የለም። አዋጅ ንቁ! በዚህ አይነት እምነት ምድን የለም። ፍጡራንን በፍጡራንነታቸው የማያወቅን ጊዜ ፈጣሪን በፈጣሪነቱ የመሰከርን ጊዜ እውነተኛ አማኞች እውነተኛ ሙስሊሞች እንሆናለን። ስለዚህ ክርስቲያን ወገኖች ልክኛ እንደምንሰግደው ሰላትን ለመስገድ ነው ወደ እስልምና። ልክኛ ባመንበት በማመን ተቀላቀል ወደ እስልምና። በቁርአን ምዕራፍ 137 ሱረቱል በቀራ ላይ ምዕራፍ 2 ሱረቱል በቀራ 137ኛው አንቀጽ ላይ ምን ይላል? فإن آمنوا بمثل ما آمنتم به فقد اهتدوا እናንተ ሙስሊሞች እንዳመናችሁበት ቢጤ ክርስቲያን ወገኖች ቢያምኑ በርግጥ ዳኑ ተመሩ ይላል። ስለዚህ ይሄው እነሆ ወደ ድህነት መንገድ እንጠራችኋለን። እምነት ሃይማኖት 99234 አይደለም። እምነት ማለት አንድ እስላም ብቻ ነው። ومن يبتغي غير الاسلام دينا فليقبل منه وهو في الاخره من الخاسرين ከእስልምና ሃይማኖት ሌላን የፈለገ መዳኛ የለውም ተቀባይ የለውም በፍርድ ቀን ከከሳሪዎቹ ይሆናል ይላል አላህ Subhanahu Wa Ta'ala በሱረቱ አሊ ዒምራን ቁርአን ምዕራፍ 3 ቁጥር 85ኛው አያ ላይ ማለት ነው። 85ኛው አያ ላይ ለአሁን በዚሁ ቪዲዮን እናቆምና ከናንተ እዚህ ጋር ከቆማችሁ ከተሰባሰባችሁት ውስጥ ጥያቄ ያለው ሰው ካለ ጥያቄ እናስተናግዳለን። ለኦንላይኑ መልእክታችን በዚሁ ላይ ያበቃል።